ወሉና ራያና አስመልክቶ አቶ ቻዬ ደንዳአ ዛሬም አነጋጋሪ ነገርን በፌስቡክ ፔጃቸው ላይ ፖስትቷል። በብልጽግና ፓርቲ ፕሮግራም ከልባችን አምነናል መደመር መንገዳችን ሲሆን ብልጽግና ዋና ግባችን መሆኑ ይታወቃል። መመሪያችን ነጻነት የዜጎቻችን ክብርና ህብረ ብሔራዊ አንድነትን ያካትታል። ፓርቲያችን በትልቋ ክብርት ኢትዮጵያ ውስጥ ነጻነትን እኩልነትንና ወንድማማችነትን አስፍኖ ሁሉን አቀፍ ብልጽግና ለማረጋገጥ በእውነትና በእውቀት እየተጋል ሲሉ ተናግሯል። ከዚህም ጋር አያይዘው የተናገሯቸው ሌሎች ነገሮች በብዙሃኑ ዘንድ ቅሬታን እየፈጠሩ ይገኛሉ። በሌላ መረጃ የአዳማ ብልጽግና ፓርቲ በአዳማ ከሚኖሩ የትግራይ ክልል ተወላጆች ጋር ተወያይቷል። በመቀሌ ከተማ እየተስተዋሉ ያሉ ችግሮች ምንድናቸው? በዝርዝር ከስፍራው የደረሰን መረጃ አለ፣ እሱንም ወደ እናንተ እናደርሳለን። የትግራይ ክልል ወደ ቀደመ ሰላሙና መረጋጋቱ እየተመለሰ ነው ሲሉም የትግራይ ብልጽግና ጽህፈት ቤት ኃላፊ አቶ ነብዩ ስሁል ሚካኤል አስታውቋል። በዝርዝር ይዘነዋል። በመቀለ ከተማም የሚገኘው ዋነኛው የህክምና ተቋም አይደር ሪፈራል ሆስፒታል ሁኔታ አስጊ ደረጃ ላይ መድረሱን የዓለም አቀፉ ቀይ መስቀል ማህበር አስታውቋል። ሰላም ጤና ይስጥልን የተከበራችሁና የተወደዳችሁ ውድ የኢዮሃ ሚዲያ ዩቲዩብ ቻናላችን ቤተሰቦች፣ ሰላማችሁ በያላችሁበት ይበዛ ዘንድ እየተመኘን ቀደም ሲል በመግቢያችን አጠራጠር አድርገን ያስተዋወቅናችሁን መረጃዎች ዛሬ ወጡት ትኩስ አዳዲስ ና ወቅታዊ በመሆናቸው መረጥረጥ አድርገን ወደ እናንተ የምናደርሳቸው ነው የሚሆነው። ታሩስ አለሙ ነኝ። ወሉና ራያን በተመለከተ የብልጽግና አመራር አቶ ታዬ ደንዳአ ዛሬ አስገራሚ ንግግርን ተናግረዋል። በብልጽግና ፓርቲ ፕሮግራም ከልባችን አምነናል መደመር መንገዳችን ሲሆን ብልጽግና ዋናው ግባችን መሆኑ ይታወቃል። መመሪያችን ነጻነት የዜጎች ክብር ህብረ ብሔራዊ አንድነትን ያካትታል። ፓርቲያችን በትልቋ ክብርት ኢትዮጵያ ውስጥ ነጻነትን እኩልነትንና ወንድማማችነትን አስፍኖ ሁሉን አቀፍ ብልጽግናን ለማረጋገጥ በእውነትና በእውቀት ይተጋል። አንዳንዱ ጽንፈኛ ግን የብልጽግናን ጭምብል ለብሶ ለቁራጭ መሬት እየተንጫጫ ትልቁ ስዕል ሲያደበዝዝ ይታያል። ከሰሞኑ ወሎንና ራያን አስመልክቶ የተያዘው አንድ መፈክር ጭምብላቸውን አጋልጧል ሲሉም አነጋጋሪ ንግግራቸውን ጀምረዋል። በእርግጥ ራያ የወሎ አካል መሆኑን ሁሉም ፊደል የቆጠረ ዜጋ ያውቃል። ነጻነቱና ክብሩ እስከተጠበቀ ድረስ የወሎ ህዝብ በአማራ፣ በትግራይ ወይም በአፋር ክልል ሊኖር ይችላል። ጉዳዩ የግልገል ጁንታዎች የርስት ጥያቄ ከሆነ ግን በተመሳሳይ ታሪክ ወሎ የኦሮሚያ አካል ይሆናል። መቼም ወረ ኢሉ፣ ወረ ኢጁ፣ ወረ ኢሚኑ፣ ወረ ባቦ ወይም ወረ ቃሉ እንዴት ሌላ ሊባል ይችላል ሲሉ የአማራ አክቲቪስቶችን እና ምሁራንን ያበሳጨ ንግግር ነው በፌስቡክ ፔጃቸው ላይ ለጠፉት። ደግሞ የተቺዎች ሁኔታ ይገርማል። ኢትዮጵያውያን ለ30 ዓመት ክፉኛ ሲያሰቃይ መኖሩ ሳያንስ የኢትዮጵያ ጋሻና አርማ የሆነውን መከላከያ በክህደት ያጠቃው የህወሓት ጁንታ ሞቶ ሳይቀበር ለቁራጭ መሬት የሚንሰፈሰፉ ስግብግቦች እያሉ ስለ እውነት የሚናገር ሰው እንዴት ይገሰጻል? ድሮም አህያውን ፈርቶ ዳውላውን ይባላል፣ እውነት ግን ነጻ ያወጣል። የኢትዮጵያ ብልጽግና ሁሉንም ያስተሳሰብና የተግባር ሳንካዎች ያሸንፋል በማለትም ተናግሯል። ይሄ አባባላቸው አሁንም ከብዙሃኑ የአማራ ተወላጆች ዘንድ ቅሬታን እየቀረበበት ይገኛል። ከሰሞኑን የብልጽግና አመራሮች ከሁለቱም አንግል የተለያዩ እሰጥ አገባ ውስጥ እየገቡ እንደሆነም ይታወቃል። ወደ መቀሌ ነክ መረጃዎች ስንመለስ ግጭቱ ከተነሳ ጀምሮ የመቀለ ከተማ ነዋሪዎች በእጅጉ እየተቸገሩ ነው። በከተማው የነዳጅ የኔትወርክ የመብራት አለመኖር በነዋሪዎች ላይ ከፍተኛ ተጽዕኖን አሳድሯልም ተብሏል። በተለያዩ አካባቢዎች ላይ በአንዳንድ መድኃኒቶች ላይ እጥረት በመኖሩ ሰዎች ለሕክምናም እየተቸገሩ እንደሆነ ታውቋል። ከፍተኛ የሆነ የምግብ ግብዓት አቅርቦት ችግርም አለ። የንግድ ተቋማት መዘጋታቸው ነዋሪውን ክፉኛ ለችግር አጋልጦታልም ተብሏል። ዝርፊያ በእጅጉ አለ። በቀን ሳይቀር ዝርፊያ ይፈጸማል። በከተማው መደበኛው የጸጥታ መዋቅር ባለመኖሩ የደህንነት ችግር እንዳለም ተነግሯል። የመቀለ ነዋሪዎች በከተማ ውስጥ በሚፈጸመው የለየለት ዝርፊያ እጅግ አዝኗልም ተብሏል። በአንዳንድ ቦታዎች ወጣቶች አካባቢያቸውን እንዲሁም የመንግስት ንብረትን ለመጠበቅ እየሞከሩና ጥረት እያደረጉ ቢሆንም ሙሉ ለሙሉ ግን ሊሳካላቸው እንዳልተቻለም ነው ከስፍራው እየወጡ ያሉ መረጃዎች የሚጠቁሙት። በከተማው ውስጥ የፌዴራል ፖሊስና መከላከያ ለተቋማት ጥበቃ እያደረጉ ነው። በተለያዩ ቦታዎችም በምሽት ቅኝት ማድረግ ጀምሯል ተብሏል። ከመቀለ ወደ አዲስ አበባ የተደረገው ጉዞ
ሰላማዊ እንደነበረም ከአካባቢው የመጣው ግለሰብ ነው የተናገረው። ከዚሁ መረጃ ጋር ተያይዞ የትግራይ ክልልን ወደ ቀደመ ሰላሙና መረጋጋት የተመለሰ ነው ሲሉ የትግራይ ብልጽግና ጽፈት ቤት ኃላፊ አቶ ነብዩ ሱል ሚካኤል አስተውቋል። በክልሉ የመማር ማስተማር ሂደቱን ለማስጀመር የትምህርት ሚኒስቴር ተጨማሪ 50 ሚሊዮን ብር መመደቡን ገልጿል። አቶ ነብዩ በተለይ ለአዲስ ዘመን ጋዜጣ እንዳስተዋወቁት በህወሓት ጁንታ ወደ አለመረጋጋት ገብቶ የነበረው የትግራይ ክልል አሁን ላይ ወደ ቀደመ ሰላምና መረጋጋቱ እየተመለሰ ይገኛልም ብለዋል። ችግሩ ከተፈጠረበት ለት ጀምሮ ጉዳዩ ሀገራዊ ጉዳይ ተደርጎ ከፍተኛ ርብርብ እየተደረገበት እንደሚገኝ ያስተዋወቁት አቶ ነብዩ የተገኘው ውጤት ነገሮች በጋራ ሲሰሩ ምን ያህል አመርቂ ውጤት ማግኘት እንደሚቻል ያሳየ ነው ብለዋል። አሁን ላይ በክልሉ መደበኛ ህይወት እየተጀመረ ነው። የፈረሰው አስተዳደር በጊዜያዊ አስተዳደር እየተተካ ነው። ህዝቡም እየተወያየ ይምራኝ የሚለውና ራሱ የመረጠው አካል እንዲመራው እየተደረገ መሆኑን አመላክቷል። በአክሱም፣ በሽሬ፣ በአላማጣ፣ በአጠቃላይ ምዕራብ ትግራይ እና ደቡብ ትግራይ መቀሌን ጨምሮ በሌሎች አካባቢዎች ላይም ህዝቡ እየተወያየ መሪውን እየመረጠና ወደ መረጋጋት እየተመለሰ መሆኑን አብራርቷል። አገልግሎት ሰጪ መንግስት ተቋማት ወደ ስራ እየተመለሱ መሆኑንም ነው የገለጹት። በዚሁ በመቀሌ መረጃ ላይ የተካተተው ሌላው መረጃ በመቀሌ ከተማ የሚገኘው ዋንኛው የህክምና ተቋም አይደር ሪፈራል ሆስፒታል ሁኔታ አስጊ ደረጃ ላይ መድረሱን የዓለም አቀፉ ቀይ መስቀል ማህበር አስታውቋል። ሆስፒታሉ መደበኛ አገልግሎት ለመስጠት የሚያስፈልጉት የነበሩት አቅርቦቶች በከፍተኛ ደረጃ በመሟጠጣቸው ህክምና ለሚፈልጉ ሰዎች አገልግሎት ለመስጠት አዳጋች ደረጃ ላይ መድረሱ ተገልጿል። እስከ ትናንት ባለው መረጃ አይደር ሆስፒታል ድንገተኛና ህይወት አድን የሚባሉ ለምሳሌ ቀዶ ጥገናና የጽኑ ህሙማን ህክምና ለማቋረጥ መገደዱን የዓለም አቀፉ ቀይ መስቀል የምስራቅና የአፍሪካ ቀንድ ቀጠና ቃል አቀባይ ክሪስታል ዌልስ ለቢቢሲ ተናግሯል። ቃል አቀባዩዋ ለዚህ እንደ ምክንያትነት ያስቀመጡት መድኃኒቶች፣ የህክምና መገልገያ ቁሳቁሶችና ነዳጅ ካለፈው ሳምንት ጀምሮ በማለቃቸው ነው ብለዋል። የተፈጠረውንም ችግር ለመቅረፍ ከመንግስት ባለስልጣናት ጋር እየተወያዩ መሆኑን አስረድተዋል። የህክምና ግብዓቶችን ጨምሮ አስፈላጊ የሚባሉ ቁሳቁሶችን አዲስ አበባ ካለው ክምችታችን ወደ መቀለ እንዲሄድ ከመንግስት ባለስልጣናት ጋር በመነጋገር ላይ ነን። ይህንንም በቅርቡ እንደሚፈጸም ተስፋ አለን በማለትም ተናግሯል። ከዚህ በተጨማሪ በመቀለ ከተማ ከፍተኛ የውሃ እጥረት እንዳጋጠመ ቀይ መስቀል በትዊተር ገጹ ላይ አስታውቋል። የዓለም አቀፉ ቀይ መስቀል ማህበር ከኢትዮጵያ ቀይ መስቀል ማህበር ጋር በመሆን ውሃ በከተማዋ ማከፋፈል መጀመራቸውን የገለጸው ድርጅቱ ይህም ሁኔታ ዋነኛ የውሃ አቅርቦት መስመር ስራ እስኪጀምር ድረስ ይቀጥላል ብሏል። በእርግጠኝነት ይህ ለእኛ ከፍተኛ ችግር ያጋጠመው የማህበረሰቡን ህይወት የማዳን ተግባር ነው። ሁኔታው አስጊ ደረጃ ላይ ነው ያለው መልእክትም ድርጅቱ አስተላልፏል ነው የተባለው። የአዳማ ብልጽግና ፓርቲ በአዳማ ከሚኖሩ የትግራይ ክልል ተወላጆች ጋር ተወያይቷል። የአዳማ ብልጽግና ፓርቲ ኃላፊዎች በአዳማ ከሚኖሩ የትግራይ ክልል ተወላጆች ጋር በወቅታዊ የሀገሪቱ ጉዳይ ላይ ነው የተወያዩት። የህወሓት ጽንፈኛ ቡድን ከሌሎች ኢትዮጵያን ጋር ታግሎ ወደ ስልጣን የመጣ ቢሆንም ባለፉት ዓመታት ግን የመከፋፈል አጀንዳዎችን በህዝቡ ላይ ሲያጸርጽ እንደነበር የአዳማ ክልል የብልጽግና ጽህፈት ቤት ኃላፊ አቶ አለማየሁ ቱሉ ተናግረዋል። የትግራይ ህዝብ ለሰላምና ለአንድነት የተዋደቀ ቢሆንም በዚህ ጽንፈኛ ቡድን ምክንያት ትግሉ በታሰበው ልክ ግቡን ሳይመታ መቅረቱንም አንስተዋል። ይህም ቡድን የትግራይ ህዝብ እንደማይወክል የሚያሳይ ነው ብለዋል። በውይይቱ ከተሳታፊዎች የተለያዩ ሀሳቦች የተንጸባረቁ ሲሆን በሀገሪቱ የተለያዩ የፖለቲካ ሀሳቦችን የሚያንጸባርቁ ግለሰቦች እና ቡድኖች ቢኖሩም በሀገር ጉዳይ ላይ ግን አንድ መሆን እንደሚገባ ተነስቷል። የህዝቡን ወንድማማችነት በማጠናከር የሀገሪቱን ሰላም ማስጠበቅ ያስፈልጋልም ተብሏል። በውይይቱ ላይ ከ30 ዓመት በላይ በአዳማ የኖሩ እና ከኦሮሞ ብሔር ጋር የተዋለዱ ተሞክሯቸውን ለተሳታፊዎች ማካፈላቸውም ታውቋል ነው የተባለው። ውድ የኢዮሃ ሚዲያ ዩቲዩብ ቻናላችን ቤተሰቦች፣ እንሆ ለሰዓቱ መረጥረጥ አድርገን ትኩስ አዳዲስና ወቅታዊ ናቸው ያልናቸውን መረጃዎች እንዲህ አድርገን ወደ እናንተ አደረስን። ሁሌም ትኩስ አዳዲስና ወቅታዊ መረጃዎችን ለማግኘት ኢዮሃ ሚዲያ የተሰኘው የዩቲዩብ ቻናላችንን ሰብስክራይብ በማድረግ ቤተሰብ መሆን ትችላላችሁ። ከሰዓታት በኋላ በሌሎች መረጃዎች እስክንገናኝ ድረስ ሰላማችሁ በያላችሁበት ይበዛ ዘንድ ተመኘን። ታሮስ አለሙ ነበርኩ።